ሰላም እንዴት ናችሁ የዩቲዩብ ተከታዮች? ኤልጂ ቴክኖሎጂ ነው ዛሬ ማሳያችሁ። ይህ ስልክ በፓስወርድ ተቆልፏል። እንዴት አድርገን እንደምንከፍት ነው ማሳያችሁ። ይህ ስልክ EthioTelecom ይላል። ሞዴሉ S4 ነው። ፓስወርድ እየጠየቀኝ ነው። ኢንፑት ፓስወርድ ይለኛል። አንድ ሁለት ሶስት አራት አይከፍትም። ዜሮ አይከፍትም። እሺ እንዘጋውና ባትሪውን እናውጣና ሞዴል S4 ነው የሚለው። S4 የሚባል አይታወቅም። እንዴት እንደምንከፍት አሳያችኋለሁ። እንከታተሉ። መጀመሪያ አንቲቫይረሳችንን መዝጋት አለብን። አንቲቫይረስ እንዘጋለን። ስማዳፍካለን ዲአክቲቬት ማድረግ አለብን። ከዛ ቫይረስ ሪል ታይም ፕሮቴክሽናችንን ኦፍ መሆን አለበት። ከዛ ሚራክል ቦክሳችንን 2.82 ካለን እሱን እንከፍታለን። ይህን ስልክ ለመክፈት እንግዲህ የሚያስፈልገን USB ኬብል ነው። ይህ USB ኬብል እንግዲህ እየተለየ ነው መሆን ያለበት። በሁለቱም በኩል USB ታይፕ A የሚባለው መሰለኝ። USB ታይፕ A እናደርግና ይህ ኬብል እንግዲህ ቤት ውስጥ መስራት ትችላላችሁ። ሁለት የቻርጀር ጫፍ ካላችሁ ትቆርጡና ቀዩን ከቀዩ፣ ጥቁሩን ከጥቁር፣ አረንጓዴውን ከአረንጓዴ፣ ነጩን ከነጭ በማገናኘት እንዲህ አይነት ኬብል መስራት ትችላላችሁ። ወይም ገበያ ላይ ሱቅ ላይ አለ መግዛት ትችላላችሁ። ከዛ ሌላ የሚያስፈልገን ምንድነው? ኦቲጂ በአንዱ ጫፍ እናደርግና አንደኛውን ጫፍ ፒሲያችን ላይ እንሰካለን። ከዛ አንደኛውን ጫፍ ነው ስልካችን ላይ እናደርገው እንሰካው። መጀመሪያ SPD ነው ይሄ ስልክ SPD ብለን እናደርጋለን። ከዛ ሪዳውንሎድ ፓስወርዱን ማወቅ ነው የፈለግነው SPD። ከዛ አውቶ ላይ ማድረግ እንችላለን። አውቶ ላይ ካልሰራልን CPU ታይፑን ማለት ነው SPD 6631E SP ብለን መርጠና ክሊን ፓስወርድ የሚለውን ቼክ ካደረግን በኋላ ስታርት እንላለን። ከዛ ባትሪውን እናወጣና መልሰን ካስገባን በኋላ ምንም ቡትኪ መጫን አያስፈልግም። ይሄ ኬብሉ ራሱ ቡትኪ አይደንቲፋይ ስለሚያደርግ ቡትኪ ሳንጫን መሰካት ብቻ ነው። እንሰካለን። ሪዲ እያደረገልኝ ነው። CPU ታይፑ 6531E ብሎኛል። ሞዴሉን IMEI አምጥቷል። እንደገና አንሎክ ኮዱን ሳይቶኛል ማለት ነው። እንነግርና ባትሪውን እናወጣና መልሰን ካስገባን በኋላ እንከፍታለን። ስክሪን ሎክ አንዳንድ አንሎክ ኮዱ እንግዲህ 162829 ይላል። አሁን አንሎክ ኮድ የሚሆን 162829 ኦኬ ከፈተልን ማለት ነው። ከፍተናል። ፓስወርዳችንን ሴኩሪቲ ውስጥ በመግባት መቀየር እንችላለን። ሞዲፋይ የሚለውን በመጫን ማለት ነው።
ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ